የባሉ ድባብ ቆንጆ ነው። እረቻ ለረቻ ነው የመጣ ነው አልባሳቶቹን ለመሽጠት ማለት ነው። እና በጥሩ ሁኔታም እየደልን ነው። ባርኔጣም ገዝቻለሁ፣ የእሬቻን ቲሸርት ገዝቻለሁ፣ የኦሮሞ ባህላዊ ልብስ ደግሞ እንደ ቲሸርት የምንለብሰውንም ገዝቻለሁ። እያንዳንዱ ሰው የራሱ ማንነት አክብሮ አውቆ ባህሉን ለሚቀጥለው ጄኔሬሽን ማስተላለፍ ራሱ የራሱ የሆነ አስተዋጽኦ ስላለው ትልቅ ነገር ነው ብዬ ነው የሚገምተው። ድሮ ያው እዛ ብሾፍቱ ነበረ፣ አሁን የዘንድሮ በጣም በጣም ሰው በጉጉት በጣም እየጠበቀ ነው። ማንም ሰው ብሔር ብሔረሰብ ማንም ሰው መጥቶ እዛ ማከበር ይችላል። እኛም ደግሞ ከነሱ ጋር ሆነን ያለ ነገር እናግሳለን፣ እንሰራለን። ብሔር ብሔረሰቦቹም ሁሉም መጥቶ ቢያከብሩ የእኛ ደስተኛ ነው። ምክንያቱም እሬቻ ማለት የኦሮሞ ብቻ አይደለም፣ እሬቻ ማለት ደግሞ ሌላ ትርጉም የለም። እግዚአብሔር ማመስገን እንኳን ከክረምት በበጋ ወደ በሰላም ወጣ ነው። ምሳሌ የሚሆን አገር በቀል የሆነ ባህል ነው። ስለዚህ ኑ ሁላችሁም አብረን እናክብር ለማለት እፈልጋለሁ። እሬቻ የደስታ ምልክት ነው፣ የምስጋና ነው፣ የአብሮነት ነው፣ የአንድነት ስለሆነ ሁሉም ሰው ስለሚያጠቃል ሁላችንም በአንድ ላይ ማክበር አለብን እላለን። ከ150 ዓመታት በኋላ ተመልሶ ስለመጣ ይብዙም የበዓላት አልባሳቱን በደንብ እየገዛ ነው። አዲስ አበባ ላይ መከበሩ አዲስ አበባ የብዙ ብሔር ብሔረሰቦች ስብስብ ስለሆነች በጋራ ለባህል ትስስርና ለአብሮነት፣ ለፍቅር፣ ለአንድነት ኦሮሞን ባይሆኑ ሌሎች ጓደኞቻችንን ጋብዘን በጋራ የምናከብርበት በዓል ስለሆነ ጥቅሙ ከዚህ አንጻር ጥሩ ነው፣ ጥቅም አለው እላለሁ። እዚህ ገበያ የሚመጡት ኦሮሞ ብቻ አይደለም የሚመጣው፣ ብሔር ብሔረሰቦች ናቸው። የኦሮሞ አልባሳትን ይገዛሉ፣ ጌጣጌጦችን ይገዛሉ እና ያለው ፍላጎት ደስ ይላል። እንደ አሸንዳ እንደ ጨምባላላ አይነት በዓል አድርገው የወሰዱት የተዘጋጁና በጣም ለበዓሉ ድምቀት የሚሆናቸው ልብሶች እየገዙ ነው ማለት ነው። ስለዚህ ሁላችሁም እሬቻን አብረን እናክብር። የምስጋና እንኳን ከጨለማው ክረምት አውጥተህን ወደ በጋ ስላደረስከን እናመሰግናለን ብለን የምናመልከው የምናመሰግነው በዓል ስለሆነ ሁላችሁም ብሔር ብሔረሰቦች ሁላችሁም አዲስ አበባ ውስጥ የምትኖሩ ፊንፊኔ አካባቢ የምትኖሩ መጣችሁ ከኛ ጋር እሬቻን አክብሩ እላለሁ።